ሰላም ውድ የሳይቱ ቤተሰቦች እንዴት ናችሁ? በያላችሁበት መልካም ጊዜ መልካም ቀን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን ይዤ መጥቻለሁ፣ ነግራችኋለሁ፣ አብራችሁኝ ነው። የጉምሩክን መረጃ በተመለከተ ጉምሩክ ከፍተኛ የሆነ ጉቦና ሙስና ያለበት ቦታ ነው የሚል ማረጋገጫ ጥናት ማዘጋጀቱን ለማግኘት ችለናል። ይህንን መረጃ ያገኘ ነው ከሪፖርተር ነው። እንዲሁም ደግሞ የጸረ ሙስና ኮሚሽን ያጣራነው መረጃ ነው የምነግራችሁ። እንዲሁም ደግሞ የውጭ ባንኮች ኢትዮጵያ ውስጥ ገብተው የሚያመጡት ጫና ካሁኑ እንግዲህ እያነጋገረ ነው ያለው፣ ስለሱም ነግራችኋለሁ፣ አብራችሁኝ ነው። የቪዛ የጉዞና የዓለም አቀፍ የተለያዩ መረጃዎችን ነው የምናደርሳቸው። እንዲሁም የተለያዩ ኢትዮጵያን የሚጠቅሙ የውጭ ሀገር መረጃዎችን ወደ እናንተ እናደርሳለን። ዝርዝር መረጃዎችን ልንገራችሁ። ቤተሰብ ያልናችሁ ቤተሰብ በመሆን ተከታተሉን። የፌዴራል የስነ ምግባር እና ጸረ ሙስና ኮሚሽን ባለፉት ጥቂት ወራት ብቻ በጉምሩክ ኮሚሽን የሙስና ተጋላጭነት ስጋት ላይ እያካሄድኩት ባለው ጥናት በርካታ ለሙስና ተጋላጭ የሚያደርጉ አሰራሮች መኖራቸውን ማረጋገጡን አስታውቋል። ሪፖርተር ያገኘው የጥናት ውጤት ሰነድ እንደሚያሳየው ከሆነ በጥናቱ ውስጥ ለሙስና ስጋት ተብለው ከቀረቡት ጉዳዮች መካከል የዋጋ አተማመን መመሪያ መሰረት ያላደረገ የዋጋ ወሳሰን ይገኝበታል። የሙስና ስጋት ተጋላጭነት እንደ ምክንያት የተቀመጠው ደግሞ የመነሻ ዋጋ ያልተቀመጠላቸው በርካታ እቃዎች መኖራቸውን እንዲሁም የቁጥጥርና የክትትል መላላት፣ የስነ ምግባር ጉድለትና በአጥፊዎች ላይ የሚወሰድ እርምጃ ከጥፋቱ ጋር የማይመጣጠን ተመጣጣኝ አለመሆን የሚሉት ናቸውም ተብሏል። ከዚህ ጋር ተያይዘው እንግዲህ የሁለተኛ ደረጃ ወይም በሁለተኛ ደረጃ በጥናቱ በሙስና ተጋላጭነት ስጋት ውስጥ የተካተተው በእቃዎች ላይ መመሪያን መመደብ እንዲሁም ደግሞ ከዚህ ጋር የተያያዙ የተለያዩ ችግሮች መኖሩንም ለማየት ተችሏል ነው የተባለው። ተቋሙን የተካተተው በእቃዎች ላይ መመሪያን ያላማከለ ታሪፍ መመደብም ነው ተብሏል። በዚህ የተጋላጭነት ስጋት ውስጥ የታየው ችግር ወደ አገር ውስጥ የገቡ እቃዎችን ትክክለኛ ብዛት፣ ክብደት፣ አይነት፣ የስሪት አገር መረጃዎችን ሳይጠቁሙ ቀረጥና ታክስ መጣልና በተሳሳተ ሲስተም ቁጥር መዝገብ ገቢ ማድረግ ይገኝበታልም ነው የተባለው። በጥናቱ ለችግሩ መከሰት እንደ ዋነኛ ምክንያት የተነሱት ታሪፍ በየጊዜው መቀየር፣ በገቢዎች ሚኒስቴርና በገንዘብ ሚኒስቴር የቅንጅት ክፍተት መኖር እንዲሁም የስነ ምግባርን ጉድለት ይገኝበታል ተብሏል። ኮሚሽኑ ከጥናቱ ጠቅላላ ተሳታፊዎች መካከል 50% የሚሆኑት የቃለ መጠይቅ መላሾች ነገሩኝ እንዳለው ከፍተኛ የታክስ ወይም ቀረጥ ሊጣልባቸው የሚገቡ እቃዎችን በዝቅተኛ ምድቦች የመተመን ስራ ይከናወናልም ተብሏል። በዚህም የተነሳ መንግስት በየቀኑ በሚሊዮኖች የሚቆጠር ገንዘብ እንዳያገኝ ተደርጓልም ነው ያለው ኮሚሽኑ። በሌላ በኩል የኢንሹራንስ የባህር ትራንስፖርትና ሌሎች ወጪዎችን በተመኑ መሰረት ያለማስላት ችግር እንዳለ በጥናቱ ተጠቅሷል ነው የተባለው። ከዚህ ጋር በተያያዘ በኢንሹራንስ ተቋማት በውጭ ምንዛሬ ጥረት ሳቢያ ደረሰኝ ዝቅ አድርጎ መተመን አንደር ኢንቮይሲንግ እየተለመደ መምጣቱ ተመልክቷልም ተብሏል። ጉምሩክ ኮሚሽን የኢንሹራንስ ደረሰኝ ማቅረብ አስገዳጅ ቢያደርግም ዝቅ ተደርጎ እየተቆረጠ ደረሰኝ ተያይዞ ለቀረጥና ለታክስ ስሌት እንደሚውል ደረሰኝ ዝቅ አድርጎ መቁረጥ በሕግ የማይከለከል በመሆኑ የተጭበረበረ ደረሰኝ ካልሆነ በስተቀር እንደሚስተናገድም ተገልጿል ነው የተባለው። ኮሚሽኑ በጥናት ሪፖርቱ መንግስት ደረሰኝ ዝቅ አድርጎ የሚቆርጡ አካላትን በተመለከተ የሚቆጣጠር ሕግ ሊያወጣ እንደሚገባ አሳስቧል። በጥናቱ እንደተገለጸው የውጭ ንግድ ማበረታቻ ስርዓትን በአግባቡ ባለመጠቀም የሙስና ስጋት ላይ ከፍተኛ አስተዋጽኦ እንዳለውም አንዳንድ ምርቶች በውድ የውጭ ምንዛሬ ተገዝተው ወደ አገር ውስጥ ከገቡ በኋላ ወደ ምርት ሳይገቡ ሳይቀየሩ የመጠቀሚያ ጊዜያቸው ያልፍባቸዋልም ተብሏል። ከሌላ በኩል ደግሞ የቀረጥ ነጻ መብት በተለያዩ አካላት የሚሰጥ በመሆኑ በአግባቡ መተግበራቸው የሚከታተል የሚደግፍና ከሚመለከታቸው አካላት ጋር በመሆን የሚያስተባብር የረባ ቁመና ያለው አደረጃጀት አለመኖሩን ጥናቱ አመላክቷል። ኮሚሽኑ ህገወጥ ስራ ላይ በተሰማሩ ሰራተኞች ላይ አስተማሪ የሆነ እርምጃ አይወስድባቸውም ነው የተባለው። እቃዎች በጊዜያዊነት ሲገቡና ሲወጡ በመግቢያ በሮች እንዴት መስተናገድ እንዳለባቸው የሚገልጽ ግልጽ መመሪያና ደንብ ነድፎ ስራ ላይ እንዲያውል ተጠይቋል። እንዲሁም ደግሞ ሰነድና ገደብ ወይም ደግሞ ክልከላ የተደረገባቸው እቃዎች በተመለከተ በመመሳጠር በሌላ የማሳለፍ እንዲሁም ደግሞ ሌሎች አሰራሮች በዚህ አሰራር ውስጥ ሰነድ አልባ እቃዎችን በመመሳጠር በሌላ ኬላ ማሳለፍ ወደ ሀገር ውስጥ እንዳይገባ የተከለከለን ወይም ገደብ የተደረገበትን እቃ በአግባቡ ሳይፈትሹ በኬላ ማሳለፍ እቃ የማጉደል የመቀነስና ቅሸባ ከፍተኛ ደረጃ መኖሩን በጥናቱ ተጠቁሟል ነው የተባለው። በመጠይቁ ውጤቱ እንደተገለጸው 48% ተሳታፊዎች የኮንትሮባንድ ተግባራትን አይቶ እንዳላዩ ማለፍ ተግባር መኖሩን መናገራቸውም እንዲሁም ወደ 40% የሚሆኑት ደግሞ የሸቀጦችን ለኮንትሮባንድ የማመቻቸት ወይም የማደራጀት ተግባር እንደሚፈጸም መግለጻቸውም ተመላክቷል። የጥናቱን ውጤት በተመለከተ ከጉምሩክ ኮሚሽን የበላይ ኃላፊዎች ማብራሪያ ለማግኘት ሙከራ የተደረገ ሲሆን ስማቸው እንዲገለጽ ያልፈለጉት የተቋሙ ኃላፊ የተባለው የጥናት ውጤት ከኮሚሽኑ እንዳልደረሳቸውና ባልደረባቸው
ባልደረሳቸው ጉዳይ መልስ ለመስጠት እንደሚቸግሩም ተገልጿል ነው ያለው። ይሄን እንግዲህ መረጃ ያገኘነው ከሪፖርተር ነው። ሌላ ደግሞ የግል ባንኮች ኢትዮጵያ ውስጥ የሚገቡ የውጪ ባንኮች ስጋት እንዳለባቸው ገልጿል። ይሄም እንግዲህ የሆነ ያለው የውጪ ባንኮች ወደ ሀገር ቤት ሲገቡ የሚሰጣቸው የሼር ወይም የድርሻ መጠን ከፍተኛ መሆኑ ሀገር ቤት ያለው የስራ ወይም የኢኮኖሚ ላይ በውጪ ባንኮች አገባብ ላይ ስጋት እንዳደረባቸው የሀገር ውስጥ ባንኮች ኃላፊዎች ገልጿል። ይሄንንም ከሪፖርተር ነው ያገኘነው። አቶ ዮብ ገብረ ኢየሱስ የኮርፖሬሽኑ ሰርቪስ ምክትል ገዢ፣ አቶ ሰለሞን ደስታ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ፣ አቶ ፍቃዱ ደግፌ ምክትል ገዢና ቺፍ ኢኮኖሚስት ውይይቱን በመሩበት ወቅት መንግስት የውጭ ባንኮች እንዲገቡ በፖሊሲ ደረጃ ውሳኔ ማስተላለፉ ትክክል ቢሆንም ይገቡብታል ተብሎ እየተገለጸ ያለው አካሄድ ስጋት ያሳደረባቸው ስለመሆኑ የፋይናንስ ተቋማት የስራ ኃላፊዎች ገልጿል። የኢትዮጵያ ብሔራዊ ባንክ በኩሉ አሉ የሚባሉ ክፍተቶችን ለመድፈን የሚያስችሉ አሰራሮችን እከተላለሁ ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ የፋይናንስ ዘርፍ ውስጥ እንዲገቡ በመፍቀዱ ከዚህ ጋር ተያይዞ ከፋይናንስ ተቋማት የስራ ኃላፊዎች ጋር ትናንት ጥቅምት 15 ቀን 2015 ዓ.ም ባካሄደው ውይይት የውጭ ባንኮች እንዲገቡ የተፈቀደበት መንገድ ላይ አለ የሚሉትን ስጋታቸውን የገለጹ ሲሆን መፍትሄ ያሉትንም በዝርዝር አቅርበዋል። ከዚህ ጋር ተያይዞ እንግዲህ የተለያዩ የመፍትሄ ሀሳቦችም ቢነሱም በስጋት ግን ደረጃ የተቀመጡት በዋነኝነት የሼርድ ወይም ደግሞ የውጭ ሀገር የድርሻ መጠን በዚህ ከቀጠለ በእኛ ሀገር በህግ ባንክ ውስጥ 5% የያዘ ባለ አክሲዮን ተጽዕኖ ፈጣሪ መሆኑ በግልጽ እየታወቀ አሁን ባለው እሳቤ 30% የሚሆነውን ለውጭ ባንክ መስጠት በጣም ተጽዕኖ ፈጣሪ ያደርጋቸዋልም ብሏል። አሁን በግልጽ እንደሚታየውም ባንኮች ጠቅላላ ጉባኤ ላይ የሚገኙ ባለ አክሲዮኖች ቢበዛ 70% ነው የሚሆኑት ተብሏል። ስለዚህ ለውጭዎቹ 30% ድርሻ ይዘው እንዲገቡ ከተፈቀደላቸው ተጽዕኖ ፈጣሪነታቸው አገር ውስጥ 5% ድርሻ ወይም ደግሞ 5% ድርሻ ያለው ትልቅ ተጽዕኖ እየፈጠረ የውጭ ባንኮች 30% ድርሻ ይዘው ከፍተኛ የሆነ ተጽዕኖ ፈጣሪ በመሆን ኢኮኖሚው ላይ እንዲሁም ደግሞ ያለው የፋይናንስ ስርዓት ላይ ተጽዕኖ ይፈጥራሉ በማለት የገለጹት አቶ በቃሉ በኢትዮጵያ በአንድ የፋይናንስ ተቋም ውስጥ መያዝ ያለበት ከፍተኛ የአክሲዮን ድርሻ መጠኑ 5% በመሆኑ ይህ ሂሳብ ቀርቶ ሌላ 30% ሊይዝ የሚችል ሌላ የውጭዎች የበላይነቱ እንዲይዙ ያደርጋል በማለት ስጋታቸውን ገልጿል። በረቂቁ ላይ ግን 30% የውጭ ባንኮች ሌሎች ደግሞ 10% ገዝተው እንዲገቡ የተፈቀደበት ምክንያት ተብሎ የተገለጸው የሀገር ውስጥ ባንኮች 60% ወይም አብላጫውን እንዲይዙ ታስበ ነው በመባሉ መሬት ላይ ካለው እውነት ጋርም አስኬድም ብሏል። አሁን የተሰራበት ካለው የኢትዮጵያ ሁኔታ አንጻርም ተቃርኖ ያለው በ5% እንኳን ተጽዕኖ የሚፈጠር በመሆኑ ይህ አመለካከት ሊጤንበት ይገባል በማለት ሀሳባቸውን ሰንዝሯል። ይህን ያሉት እንግዲህ የአቶ በቃሉ ናቸው። ሌሎችም እንደዚሁ የተለያዩ ሀሳቦችን በዚህ መድረክ ላይ አጋርተዋል ነው የተባለው። እንግዲህ የተለያዩ መረጃዎች ከዚህ ጋር ተያይዞ በቀጣይ የትኛውን ሊጸድቅ እንደሚችል ረቂቁ ወዴት ሊያመራ እንደሚችል ሲደርስ የምንዘግብ ይሆናል። በቀጣይ እስከምንገናኝ በያላችሁበት መልካም ጊዜ መልካም ቀን ይሆንላችሁ።